የብሔራዊ ፓርኮቻችን ስነ ውበቱ በውስጡ ያሉት የዱር እንስሳት ሀብቶች፣ የእጽዋት ስርዓተ ምህዳር በአጠቃላይ I'm very impressed by what I've seen here. This is one of the hotspots of biodiversity. የተፈጥሮ ሀብታችንን መጠበቅ ለህይወታችንም ለአካባቢያችንም ለሁሉ ነገራችን በጣም አስፈላጊ ነው። የዱር እንስሳትን መጠበቅ የህልውናችን መሰረት ነው። ስለዚህ ፓርኮቻችን ይሄንን ለህልውናችን መሰረት የሆኑትን ነገሮች እየጠበቀ ይገኛል። ሁላችንም ኢትዮጵያውያን በየአካባቢያችን የተፈጥሮ ሀብትን መንከባከብ መጠበቅ ጠብቆ ደግሞ በአግባቡ ጥቅም ላይ ማዋል አስፈላጊነትን ተገንዝበን የተፈጥሮ ሀብታችንን እንጠብቅ። This richness and beauty the nature has given to us. በጋራ ሁላችን ተቀናጅተን ተባብረን በአካባቢ ያሉትን ደኖችና ፓርኮች እንዲጠብቅና እንዲከባከብ ፓርኮቻችን ተስፋ ይኖራቸዋል አያመልጡንም ከዚህ በኋላ የሚል እምነት አለን። So let's preserve it together because it's not only important for Ethiopia, it's important for Africa and the world. ስለዚህም ሁላችንም ኢትዮጵያውያን በያለንበት በአካባቢያችን ያሉትን የዱር እንስሳትን በመንከባከብና በመጠበቅ እንትጋ። በመላ ኢትዮጵያ ከሚገኙ ፓርኮች አንዱ የሆነውና በኦሮሚያ ክልል የሚገኘው የቦረና ብሔራዊ ፓርክ ይጠቀሳል። በቀደመ ስሙ ያቤሉ የዱር እንስሳት መጠለያ ተብሎ ይጠራ የነበረው የአሁኑ የቦረና ብሔራዊ ፓርክ ሰኔ 22 2005 ወደ ፓርክነት አድጓል። ከ3700 በላይ ስኩዌር ኪሎ ሜትር ስፋት ያለው ይህ ፓርክ ትልቁን የሜዳ አህያ ጨምሮ መደበኛ የሜዳ አህዮች፣ ብርቅዬ አዋፋትና ሌሎች የዱር እንስሳት የሚገኙበት ነው። አሁን የምንገኘው ቦረና ብሔራዊ ፓርክ ሳሪቴ ብሎ ከምንለው ነው። ቶታሊ ቦረና ብሔራዊ ፓርክ ወደ 3731.47 ኪሎ ሜትር ስኩዌር ነው። ሳሪቴ ውስጥ ነው የምንገኘው። ብቻውን ፓርክ የሚሆንና ከሰረንጀቲ ጋር የምንነጻጸር ፓርክ ውስጥ ነው የምንገኘው። ቦረና ብሔራዊ ፓርክ አምስት ብሎክ ነው ያለው። ከአምስቱ ብሎኮች ውስጥ 46 የጡት አጥቢዎች ይገኛል። እንደዛም የብርቅዬ ወፎች አሉ። ከወፍ ዝርያ ደግሞ 286 የወፍ ዝርያዎች አሉ። ከጡት አጥቢዎቹ እዚህ ግሪቭ ዘብራ የሚገኙ እዚህ ብቻ ነው። የሜዳያ 2 ዝርያዎች አሉ። ከአጋዘን 2 አይነት ነው። እንደዛ ግራንት ጋሲ ለሚባል አለ። የጡት አጥቢዎች እንደዛ ሁነት አይነቶች ነው አሉ። እዚህ አሁን የምንገኘው የሳሪቴ ብሎክ ነው የሚባለው። እዚህ ሜዳ ላይ የሚገኘው የሴጎን አይነቶች እና ሳላ፣ አንግተረጂን፣ ሜዳ ፍየል፣ ነብር፣ ቺታ ማለት ነው፣ አቦሸማኔ ይገኛል። እዚህ 46 በላይ ማማልሶች አሉት። 286 በላይ አራቱ እንዳሚክ ጨምሮ እዚህ ውስጥ ይገኛሉ። እንደና ሄርፒስ የሚባሉት ተሳቢዎች ብዙም ያልተጠኑና እንዳሚኮች እንደሚበዙ ይታወቃል። ብላክ ማምባን ጨምሮ ማለት ነው። ሌሎች አፍሪካ ፓርክ ውስጥ የሚገኘው ከዛ ውጪ ደግሞ አራቱ አዋፋት ከ286ቱ እዚህ ቦረና ፓርክ ውስጥ ብቻ ነው የሚገኙት። ከማማልስ ደግሞ ሁለቱ ዘብራ ግሬቭ እና በርስተል ዘብራ። አሁን እዚህ የምንገኘው ከአህላችን የሚገኘው ግሬቭ ዘብራ ነው። እንዳንጀርድ እና የሱሬንጅን በጣም የተመናመነ ጠባብ ነው። እዚህ ነው የምንገኘው። ለማጥፋት አደጋ ውስጥ አለው ግሬቭ ዘብራ ነው። እና ሌሎች ፓርኮች እንደና ኬንያ ውስጥ በፕሮጀክት ተደግፈው ኮንሰርቬሽን የሚካሄድ ነው። እና እዚህ እንግዲህ በኮሚኒቲ እና በተቻለ መጠን በኛ ብቻ ነውና ትኩረት ይሻዋል። በሀገራችንም ሆነ በተለያዩ የዓለም ሀገራት የሚገኙ ፓርኮች የየራሳቸው መለያ አላቸው። በማሳያነት በሰሜን ብሔራዊ ፓርክ የሚገኘው ዋሊያ ተጠቃሽ ነው። የቦረና ብሔራዊ ፓርክም በርካታ የዱር እንስሳትና አዋፋት የሚገኙበት ቢሆንም
ግሬቨስ ዜብራ የተሰኘው የሜዳ አህያና አራት የሚሆኑ አዋፋት አይነቶች በፓርኩ ብቻ ይገኛሉ። ቦረና ብሔራዊ ፓርክ የሚለየው ሁለቱ የሜዳ አህያ አንዱ ዝርያ ግሬቪ ዜብራ የሚባለው እዚህ ብቻ ነው የሚገኘው። ቀለሙ ቀጫጭን ነው። የግሬቪ ዜብራ ቀጫጭን ነው። ያኛ ደግሞ ቤርችል ዜብራ ወፍራም ነው። ልዩነቱ እንደዛ ነው። አመላቸው አንድ ነው። ጤም ደግሞ አችልም። ሁለታችሁም እንደ የቤት አህያ ያለ ውሃ መኖር አችሉም። እንደዛ ነው። አውላለዱም እንደዚህ አንድ አመት በኋላ ነው ሲወለድም እንደዛ ነው። እንደ ቤት አህያ ነው። ከአላም ደግሞ አራቱ እንዳሚካ 286ቱ አራቱ እዚህ ውስጥ ብቻ ነው የሚገኙት። ወፎች ቃቃ የምንለው ቡሽክረው ሩስፖሊ ትራኮ የምንገኘው እቺ ዋጁ ጉቱ የምትባለው ዋይት ቴልድ ስዋሎ ራሬ የምትልና ፓርኩ ከተመሰረተ የተቋቋመ ይሄ ሜጋ ፍላንኮሪ ወይም ብላክ ፍሮንትድ ፍላንኮሪ እዚህ ፓርኩ ውስጥ ይገኛሉ። ከወፎች ከማማልስ ደግሞ ይሄ ይመስለኛል ከአፍሪካም እና ከኢትዮጵያ ደግሞ ብቻኛው ሁለቱ ዘብራዎች የምታየው ይሄ ቦረና ብሔራዊ ፓርክ ነው። ባርቸል ዘብራና ግሬቪ ዘብራ። ከዛ ውጭ ደግሞ የጠፉትና ከኬንያ ጋር ስለምንዋሰን የጠፉት ትልቁ ማማልሳችን የጠፋበት የምናገኘው በቦረና ብሔራዊ ፓርክ ነው እንጂ በሌላ ልናገኘው አንችልም። ይሄ ደግሞ እየተከሰተ ነው። ከዚህ ጋር ተያይዞ የጠፋው አሁን ቅድም አየነው ሳላ ጠፍቶ ነበር፣ አሁን ተመለሰዋል። አንበሳ በዚሁ ፓርክ ይገኛል። በኦሮሚያ ክልል ቦረና ዞን በተለያዩ ወረዳዎች የተከሰተውን ድርቅ ተከትሎ የዱር እንስሳት ጭምር ለጉዳት መጋለጣቸው ይታወሳል። በወቅቱም ከፓርኩ እንስሳት መካከል በውሃና በግጦሽ ሳር ማጣት ምክንያት የተጎዱ እንስሳት ነበሩ። የአካባቢው ነዋሪዎችም በባህልና ወጋቸው መሰረት የዱር እንስሳቱ እንዳይጎዱና አካባቢውን ለቀው እንዳይሰደዱ የተለያዩ ድጋፎችን ሲያደርጉ ቆይተዋል። በዚህም ለራሱ በድርቅ የተጎዳው ሕዝብ የዱር እንስሳቱን ለመጠበቅ መስዋዕትነት ሲከፍል መቆየቱን የፓርኩ የሥራ ኃላፊዎች ይናገራሉ። ሕዝቡ ለከብቶቹ ከተለያዩ እርዳታ ድርጅቶች ያገኘውን ሳር ቀንሶ ለዱር እንስሳቱ ሲሰጥ እንደነበር ተነስቷል። በተመሳሳይ የክልልና የፌዴራል ተቋማት የቦረና ብሔራዊ ፓርክ በተከሰተው ድርቅ ጉዳት እንዳይደርስበት ድጋፍ አድርገዋል። አሁን እንደምታዩት እኔ ከዚህ ድርቅ ጋር ተያይዞ ህብረተሰቡ ከፍተኛ ድጋፍ አድርጓል። ለምሳሌ ውሃና ሳር ያላቸውን ነገር አካፍሎ የሚሰጥ ህዝብ ስለሆነ ይህን ሲያደርጉት ነበር። እሱ ብቻ ሳይሆን ውሃ ፍለጋ ጉድጓድ የገባውን ግሬቪ ዜብራ እዚህ ፓርኩ ድንበር ላይ ጉራቻ ጋልመገልገሎ የሚባለው ኮሚኒቲ ከዛ ከኩሪያ ወጥቶ አጥቦ ይዞ ከኛ ጋር እዚህ ፓርክ መልሶ ስቲል ለይተን የምናውቅ ግሬቪ ዜብራ እዚህ ውስጥ አለች። ስለዚህ ከዚህ ጋር ተያይዞ ድረውቱ በጣም ኃይለኛ ነበር፣ ግን የህዝቡና የዞን አስተዳደር ድጋፍ ከፍተኛ ነበር። እስካሁን ድረስ ያልተቋረጠ ድጋፍ እያደረገ ነው ኦፌ። ሌላ ደግሞ እኔ ድጋፍ ሲያደርጉልን የነበረው ሳላመሰግነው የማላልፈው የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን 3000 ቤል ሳር ድጋፍ አድርጎ እንደ ኢትዮጵያ ለመጀመሪያ ጊዜ ነው ሳሩን የማስጣት ፕራክቲስ የተደረገው። ከዚህ ጋር ተያይዞ የሚቻለውን ሁሉ ተደርጓል፣ ግን ይሄ በቂ አይደለም። እንዳልኩት ይሄ ፓርክ የምታየው ትልቅ ሪሶርስ ነው። አምና ኢምቢሊየንስ ባጀት ፈሶ ወደዚህ ሳር ሲጫን ነበር። እሱ አይደለም፣ አሁን ውስጥ ገብተን ወጥተናል። ስለዚህ ከኋላችን የምታዩትንና ፓርኩንና ፓርክ ቀበሌና ይሄ ወረዳት ካፓሲቴት ቢያደርግ የኦሮሚያ ሪጅን በጣም ተጠቃሚ ነው። ምክንያቱም እኛ እዚህ ኢንዳንጀርድ ስፒሺስ ስላለን ነው እንጂ ትኩረት ያደረግነው። ሌሎች አራት ፓርኮች አራት ብሎኮች በሙሉ ምንም እንትን በሩጫ ነው እንጂ ይሄን በሙሉ ማስራት በዛን ሰዓት አይቻልም። በጣም እንትን ጉልበት ስለሚፈልግ ይሄን ስንሰራ ነበር። ውሃ በቦቴዎች ሲመጡ ነበር። እዚህ ውሃ በቦቴ ሲመጣ በእኛ ብቻ አይደለም፣ በቀበሌ ሲመጣ ነበር፣ በኢሎዬ ወረዳ ሲመጣ ነበር፣ በቦረና ዞንም ሲመጣ ነበር። ኦፌ ድጋፍ አድርጎ ኦሮሚያ ደንና ዱር እንስሳት እንትን ድጋፍ አድርጎ እኛም ደግሞ እንደ ፓርክ ከነሱ ጋር ተቀናይተን ኳስ እናመጣ ነበር። ሳር እዚህ ውስጥ ሲከፋፈል ነበር። የምታየው ቦታ በሙሉ እዚህ ስትራክቸር ላይ ሳር ሲከፋፈሉ ነበር። ያ የኢትዮጵያ ዱርና ጥበቃ ባለስልጣን ያመጡልን ሳር እዚህ ውስጥ ስናከፋፍል ነበር። እሱ ብቻ ሳይሆን
ህብረተሰቡ ራሱ እኛን ደግፎ ቀድም እንዳልኩት በገዳ ሲስተም እዚ በጣም ታይት የሆነ ገዳ ሲስተም እንዳልኩት ለዱር እንስሳ ለያለው ትልቅ እንትን ስላለ ትልቅ ትኩረት ስለሚሰጡ ህግም ስላለ በጉሚጋው ባያ 5 8 አመቱ የምታደስ እንትን ህግ ስላለ በሱ ሲደግፉን ነበርና ይሄን ሁሉ ሲያደርጉ ነበር። ነገር ግን ሰፊ የሚባል ቦታን የሚሸፍነው የቦረና ብሔራዊ ፓርክ ያሉት የሬንጀር ሰራተኞች 3 ብቻ መሆናቸው ለፓርኩ ህልውና በስጋትነት የሚነሳ ነው። የሬንጀር ሰራተኞቹ 3 ከመሆናቸው ባሻገር በቂ የትጥቅ የማዳሪያ ድንኳንና ሌሎች አስፈላጊ ግብዓት እጥረት እንዳሉባቸው ነው የተነገረው። ስካውቶች የሚንቀሳቀሱበት መስጊዳዎች የለም፣ መሳሪያ እንደው መሳሪያም የለም፣ ባይነኩላይ መነጽር የለም፣ ድንኳን የለንም። ይሄ ፓርክ በድርጅቱ ብቻ ማደግ አይችልም። አንድ ንጅዮ ወይም አንድ አጋሪ ድርጅት ቢያግዝ ያድጋል ብለ ያስባለሁ። ነይ አሁን እዚህ ብታዩት አንድ አሮጌ ድንኳኖች ነው ያለው። እዚህ ኦቶፖስቱ አላለቀም፣ አስቸጋሪ ሁኔታ ላይ ነው አሉ። ስካውቶቹ መቆጣጠር አልቻልኩ ብለ ምንድን ነው ስትል፣ ማደሪያ ቦታ ያላችሁም ከቤታቸው መጥተው ሰው አንድ ሰው ቤት መጥተህ መቆጣጠር አትችልም፣ አስቸጋሪ ነው። ስለዚህ ይሄ በፓርኩ ደረጃና በኦፌ ድርጅት ብቻ የሚቻል ነገር አይደለም። የኛ ስካውቶች ሬንጀር የለም፣ ደንብ ልብስ ብቻ ነው። ደንብ ልብሱ ይሄ የደንብ የሚጠበቁ ልጆች ጋር እኮ ነው የሚሰጡት። ለኛ ከዚህ ፓርክ ጋር አይሄድም። ለምሳሌ ሰማያዊ ልብስ ልብስ ያውን ብታይ እነኚህ እንስሳዎች ይሸሻሉ። ሬንጀር ነው ሬንጀር ለብጥጋም ራሱ አይሸሹም ነበር። ይሄን ቢያስተካክሉልኝ። 3 ስካውቶች ናቸው እዚህ ያሉት። ኦልሞስት ሁለቱ እዚህ ናቸው። አንዱ እዛ እንትን ቦርደር ስፓልት ላይ ናቸው። 2 ስካውት ማለት እዚህ ቢያንስ ይሄ ወደ 200 ኪሎ ሜትር ስኩዌር በላይ አድጓል። ሳሪቴ ብቻውን በቂ አይደለም። ቀበሌ ነው እንጂ ወረዳ ነው እንጂ ምረዳው በቂ አይደለም። ስለዚህ እነሱ የሚያድሩበት ቦታ ያልተመቻቸ ማሆኑ እንዳለ ሆኖ ስካውቶችን ማጨመር ማቻል አለብን። ቢያንስ እዚህ ራሱ 20 ስካውቱ ያስፈልጋል። ፕራክቲካሊ 20 ስካውት ሲያንስ ነው፣ እኛ በጣም አሳንሰን 20 ስካውቱ ያስፈልጋል። ሌላ ተግዳሮት አሁን እዚህ ካምባችን 5 ወር ስንቆይ አራት ጊዜ ነው በስካውቶቻችን ላይ እባብ የገባው። ሁሉም ሪፖርትም አድርገን የሚያውቁት ቀይ እባብ፣ እፍኝት እና ብላክ ማምባ የምንለው 4 ነው እዚህ ውስጥ የገቡበት። ስለዚህ ይሄ ሲልድ ሆነ ዱካን ነው የሚያስፈልገው። የፊልድ እቃ የለንም፣ ስካውቶቻችን የፊልድ እቃ የላቸውም። ስለዚህ ህይወታቸውን ሰጥተው እየሰሩ ስለሆነ በጣም ምስጋና ይገባቸዋል። ተግዳሮቱን ቆጥረን አንጨርሰውም። ሎጂስቲክ ሞተር ያስፈልጋል፣ ነዳጅ ያስፈልጋል፣ ብዙ ናቸውና ይሄ ደግሞ መንግስት ሰምቶ ጥያቄ መመለስ አለበት። አውትፖስት የተጀመሩ አልቆ ሌሎቹን ማቀጠል አለበትና የመንግስት ስራ እነዚህ ተሟልቶ አስፈላጊው የሚያስፈልጉት ሎጂስቲክ፣ ባጀት፣ እዚህ ጋር ነዳጅ፣ አሁን የህዝብ ውሃ እዛ ጋር ደቻር የሚላለ ያ ውሃ ቦና ሰዓት እነሱ ስለቁኛ ነዳጅ ነው የሚሰጠው ውሃ ከዚህ ሲጠፋ እና ስለዚህ ቅድም የጠቀስኳቸው ከሎጂስቲክ ነው የሚጨምሮ፣ ከፊልድ እቃ ነው የሚጨምሮ፣ ከስካውት ቁጥር ነው የሚጨምሮ፣ ከዱንካን ጨምሮ ማለት ነው፣ ከመንገድ አውትፖስት እና ያሉትን። በተለይ እዚህ የተጀመረው የሻለቃ ጃተን ያሊ በጣም ትልቅ ቡልድ ነው እና ይህ እነዚህ ከተሟሉ ትልቅ ስራ ሰርተን በቅርብ ጊዜ ከፓርኮቻችን ሳምፕል ወይም እንትን በጣም ከሚታዩት ፓርኮች እንደምንሆን ተስፋ አለ። የቦረና ብሔራዊ ፓርክ ለማስተዋወቅና አስፈላጊውን ጥበቃ ለማድረግ የአካባቢው ነዋሪ የሆኑ የኪነ ጥበብ ባለሙያዎች የተለያዩ ሙያዊ ስራዎችን ማከናወናቸው ይጠቀሳል። በቀጣይም ይህን ስራ አጠናክረው እንደሚቀጥሉ ያነሱ ሲሆን የፓርኩ ሰራተኞችና አመራሮችም ጎብኚዎች ፓርኩ እንዲጎበኙና ድጋፍ እንዲደረግላቸው ጥሪ አቅርበዋል። ይህ ፓርክ ከተመሰረተ ጀምሮ እናውቀዋለን። ይህ ፓርክ እኛም እንደ ሙያችን የምንችለውን ለመስራት በጣም ዝግጁ ነን። ስለዚህ ይሄ ፓርክ አድጎ እንደ ሌሎች ፓርክ ብዙ ፓርኮችን አይተናል። ወደ ኬንያም ለስራ ስንሄድ አንዳንዴ እናያለን እና በዛ ደረጃ እንዲያድግልን ነው የምንፈልገው። ኪነ ጥበቡ መደገፍ ይችላል። እኛም በበኩላችን አንዳንድ ጊዜ የሆነ ትናንሽ ነገሮችንም ቢሆን በማስታወቂያ በምንሄድበት ቦታ ፓርኩንም በማስተዋወቅ እየደገፍናቸው ነው።
እና ትልቅ አስተዋጽኦ አለው ብዬ ነው ማምነው። እኔ በጣም ነው ደስ ያለኝ፣ ምክንያቱም እዚሁ ሀገር ላይ ነው ተወልጄ ያደኩት። ይሄ መኖሩን አላውቅም፣ ዛሬ ነው ያየሁት። ባየሁት ነገር ደግሞ ተደስቻለሁ። እኔም በሙያዬ ማገዝና ማስተዋወቅ ያለብኝን ያህል መስራት እንዳለብኝ አስቤበታለሁ እና የሚችለውን አደርጋለሁ ከዚህ በኋላ። ሞየሌ ገሌ ሞዬ ናርቦ ፈካታ አማ ሞይ ቻምቢቴ አቦን ዳቃ ዳቻሳ አማ አኪደሌ ትያ ሲቱ ትያፍ ሲፋርሳ አማ አኩማላ ጋላ ገልገሌ ቀዬ ሲማርሳ አማ አክል ሜዳሌ ላና ዱዳ ሲባዳ አማ ሄ ጎብኞቹ ከኮሮና በፊት ትንሽ እየለመዱ ነው፣ እስከዚህ ነው አሁን እየለመዱ ነው ያሉ። ከኮሮና በኋላ እስከዚህ ነው ትንሽ ነው የሚመጡ። ቢለመዱ ያላዩ አዩ። በጣም እንትን አለ፣ ስፋት ያለው የዱር እንስሳቶች አሉ። እንደዛ ወፎቹም እንደዛ ነው። እነሱ ያላዩ ወፎችና የዱር እንስሳቶች ብዙ ቦታ አሉ፣ ያለመዱ አሉ። ከቦረና ባይል እና ቱላ የሚባል የወንሲ እንትን ሲንግል ዌል የሚባል አለ። ይሄ ሁሉ ይታያሉ። ጎብኚዎቹ ቢመጡ ጥሩ ነገር ያያሉ ብዬ ነው የሚያስበው። ዋይልድ ላይፋችን ፕሮቴክት ኤሪያችን በብዛት በፕሮጀክቶች በኤንጂኦ በመንግስት ይደገፋሉ። ሌሎች አፍሪካም የሌለው ልምድ ይሄው ነው። ስለዚህ እዚህ ጋር ቦረና ብሔራዊ ፓርክ የሚፈለገውን አላደገም። ኦልሞስት አሁን ወደ 11-12 ዓመት ብንቆይም ምንም ለውጥ አላመጣንም። ችግሩም ደግሞ ከተለያዩት ከስቴክሆልደርስ የአጋር ድርጅቶች እንጂዎች ያስፈልገለትና የሚያድገውን ሁሉ አላደገም። ሪሶርሱ ቢኖርም ለውጥ አላመጣም። ለዚህ ደግሞ ትኩረት ይሸዋል።